ሪቻርድ ማቲያስ ፓትሪያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት ብፁዓን አበው ሊቃነ ጳጳሳት የተከበራችሁ ሊቃውንተ ቤተ ክርስቲያን የተከበራችሁ እንግዶች ምእመናና ምእመናት ክቡራንና ክቡራት ዛሬ በዚህ በጣም ትልቅ ቀን እናንተ ፊት ቀርቤ ስለዚህ ታላቅ ጉዳይ ንግግር እንዳረግ ስለተፈቀደልኝ እግዚአብሔርን በጣም አመሰግናለሁ። የአዘጋጁትንም ሰዎች ስለጋበዙኝ በጣም አመሰግናለሁ። የምንወያይበት ጉዳይ አንዱ ትልቁ ጉዳይ ከታሪካችን ከትውፊታችን ከስርዓት አምልኮአችን ጋራ የተያያዘ ነው። እሱም በሚመለከት ብዙ ነገር እዚህ ያላችሁት ሊቃውንት ብፁዓን አበው ከኔ የተሻለ ስለምታውቁት አጠር አጠር አድርጌ አልፈዋለሁ። ኋላ ላይ ለውይይት ይጠቅማል ያልኩት ላይ ትንሽ ጊዜ እወስዳለሁ። የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ለመላው ጥቁር ሕዝብ ብዙ አስተዋጽኦ ልዩ አስተዋጽኦ ያደረገች ቤተክርስቲያን ናት። ሌላ ጥቁር ሕዝብ እንዲህ አይነት ቤተክርስቲያን በጣም የቆየች ጥንታዊት ቤተክርስቲያን የለውም። እሷ ያደረገችውንም አይነት አስተዋጽኦ የለውም። አሁን እንኳን በቅርቡ አርኪኦሎጂስቶች አክሱም ከአክሱም ወደ ያሃ ስትሄዱ ከያሃ አለፍ ብሎ ባደረጉት ቁፋሮ አንድ የቤተክርስቲያን ቅሪት አግኝተዋል። ባደረጉት የካርቦን ዴቲንግ በሚባለው የሳይንሳዊ አሰራር ዘዴ ይሄ ቤተክርስቲያን ከመሬት ውስጥ ቆፍረው ያወጡት የቤተክርስቲያን ፍራሽ በ400 ክፍለ ዘመን የተሰራ ይሆናል ብለው ደምድመዋል። በዚህ መሰረት ከዚህ ቤተክርስቲያን ቀድሞ የተሰራ ቤተክርስቲያን በጥቁር አፍሪካ ጨርሶ የለም። ከዛ በኋላም ከዚህ በፊት የተደረጉ የአርኪኦሎጂ ጥናቶች በአክሱም በሌሎችም ስፍራዎች ቤተክርስቲያኖች አብያተ ክርስቲያናት አግኝተዋል። ከመሬት ውስጥ ቆፍረው የ600 ክፍለ ዘመን የ700 ክፍለ ዘመን ሁሉ አግኝተዋል። እነዚህ ሁሉ ጥንታዊት ቤተክርስቲያኖች ናቸው። ስለዚህ በጥንታዊነት ልዩ ቦታ ያላት የቤተክርስቲያን ናት። ለጥቁር ሕዝብ ሁሉ መኩሪያ የምትሆን ቤተክርስቲያን ናት። ይህም የሚሆነው በታሪኳ ምክንያት ነው። አፍሪካ ውስጥ ክርስትና የመጣው የቅኝ ግዛት ሲመጣ በ18ኛው እና በ19ኛው ክፍለ ዘመን ነው። እሷ ግን እንደምታውቁት በጣም ጥንታዊ ቤተክርስቲያን ናት። በመካከለኛው ምስራቅ ታሪክም ውስጥ እንዲሁ የጎላ ቦታ ያላት ቤተክርስቲያን ናት። በየመን፣ በሱዳን፣ በግብጽ እንደዚሁ የጎላ ታሪክ ያላት ናት። እዚህ ያሉት ሊቃውንት ሁሉ ስለሚያውቁት እሱ ላይ ጊዜ አላጠፋም። በኢትዮጵያ ደግሞ እንደዚሁ ስር የሰደደ አስተዋጽኦ እንዳላት ሁላችንም እናውቀው ስለሆነ እሱንም አልፈዋለሁ። በቅርስ በኩልም ልዩ የቅርስ ቅርስ ትታለን ለእኛ ብቻ ሳይሆን ለመላው የጥቁር ሕዝብ የሄደች ቤተክርስቲያን ናት። የስነ ጽሁፍ ፊደል ያላቸው ጥቁር ሕዝቦች እኛ ብቻ ነን። የአፍሪካ ሕዝቦች የአረብኛን ፊደል በስፋት ተጠቅመዋል። ከመካከለኛው ዘመን ጀምሮ ለ400 ለ500 ዓመት በምዕራብ አፍሪካ በምስራቅ አፍሪካ ወደቦች ላይ ያሉት ህዝቦች ወደ እስልምና ሲገቡ የአረብኛንም ፊደል ተጠቅመዋል። አረብኛ ግን የተውሶ ፊደል ነው። የኛ ግን ግዕዙ የግዕዝ ፊደል የራሳችን የጥቁር ፊደል ነው እና ለእኛ ለራሳችን መመኪያ ብቻ ሳይሆን ስፋት ያለው ነው። ስነ ጽሁፍንም በሚመለከት እጅግ የሰፋ የስነ ጽሁፍ ቅርስ የተተወ ነው። ስነ ቅርጽንም ታውቁታላችሁ። በጣም የሰፋ የቅርስ
የስነ ቅርስ ቅርስ አለን። የዜማችን ቅርስ ተገቢ ቀልብ አልሳበም ማለት ይቻላል። የዜማው ልዩ የሚያደርገው አንዱ እጅግ የረዘመ ታሪክ ያለው ዜማ መሆኑ በብዙ መቶ ዓመቶች ሊለካ እንደሚችል በጽሁፎች ደረጃ ማረጋገጥ የሚቻል ዜማ ነው። ከዛ በፊትም ሊኖር ይችላል፣ የጽሁፍ ሰነድ ስለሌለ ነው። ስለዚህ ዜማው ገና ወደፊት በዓለም አቀፍ ደረጃ እውቅና በጣም ከፍ ያለ እውቅና ሊያገኝ የሚችልና በዓለም ደረጃ የተወሰኑ የዜማ ቅርሶች ብቻ ናቸው ያሉት። ህንድ፣ አውሮፓና እኛ ጋር መካከለኛው ምስራቅ እንደዚህ የተወሰኑ ሀገሮች ናቸው እንዲህ አይነት የቆየ የዜማ ቅርስ ያለው ሀገር፣ ማህበረሰብ፣ ህዝብ። ስነ ስዕሉ ልክ እንደ ፊደሉ ብቸኛ የስዕል ቅርስ ያለን አገሮች ነን። ይሄም ግልጽ ሊሆን ይችላል፣ ይሄም ደግሞ እጅግ የቆየ ነው። በሁላችሁም እዚህ ያላችሁት አባቶች፣ ምዕመናን ሁሉ እንደምታውቁት በአቡነ ገሪማ ገዳም ያለው ወንጌል በካርቦን ዴቲንግ ሳይንቲስቶች አጥንተው የአምስተኛው ክፍለ ዘመን የስድስተኛው ክፍለ ዘመን ነው በሚል የገዳሙ አባቶች የሚያስተምሩትን በተሳቱ ቅዱሳን ጊዜ የተሰራ የተጻፈ መጽሐፍ ነው የሚለውን አረጋግጠዋል። አሁን ያ መጽሐፍ ውስጡ ስዕል አለው። ይሄ ስዕል እጅግ የቆየ ስዕል ነው። ከዛ በኋላ ገራልታ ብትሄዱ፣ ላሊበላ ላስታ ላሊበላ ብትሄዱ፣ ብዙ ቦታዎች ብትሄዱ እጅግ የቆዩ ስዕሎች ታገኛላችሁ። የአፍሪካ ጥቁር ህዝብ የስዕልን ሙያ አይጠቀምም። በአብዛኛው የሚጠቀመው የቅርጻ ቅርጽ ነው፣ የእንጨት ቅርጻ ቅርጽ። ሶ በጥቁር ህዝብ ታሪክ ውስጥ ብቸኛ የስዕል ቅርጽ ያለው እኛ ሀገር ነው። እንደምታውቁት ስዕል የሰው ልጅ የሚኮራበት ነው። አውሮፓውያን በጣም በስዕል ይኮራሉ፣ ብዙ ሙዚየም አላቸው። ከግሪኮች ጀምሮ ስዕሎቻቸውን ለጎብኚዎቻቸው በታሪክ መጽሐፍ ያሳያሉ። የቻይናና ሌሎችም እንደዚሁ ያሳያሉ። በእኛ በኩል የጥቁር ህዝብ የእኛም በማሳየት ከሌላው ስልጣኔ እኩል በሆን ይችላል ማለት ነው። ስርዓተ አምልኮ፣ ስርዓተ አምልኮውም እንደዚሁ ልዩ ነው። ብዙ ቦታ ያለው ነው። አሁን በቅርቡ ዩኔስኮ እውቅና የሰጠው አለ። እሱ ዝርዝሩ ሰፊ ነው። ስርዓተ አምልኮ እንደዚሁ በከፍተኛ ደረጃ እና በከፍተኛ ፍቅር ሊያዝ የሚገባው እኛ ብቻ ሳይሆን ሌሎቹ ጥቁር አፍሪካውያኖችም የራሳቸው አድርገው እንዲይዙልን መድከም ያለብን ነገር ነው፣ ከኛ አልፎ ማለት ነው። እና እዚች ጋር አንድ ትንሽ የራሴን በመምህርነት ያጋጠመኝን ትንሽ ልምድ በቅርብ ጊዜ ልነግራችሁ ፈልጋለሁ። ከአርባ ምንጭ ዩኒቨርሲቲ ሁለት መምህራን ከኛ ከአዲስ አበባ ዩኒቨርሲቲ ለመጀመሪያ ዲግሪያቸውን ሰርተው ተመርቀው አሁን ሲኒየር መምህራን የሆኑ መጥተው አግኝተው ነበረ በቅርብ ቀን ሰላምታ ሊሰጡኝ እና እነሱ ሁለቱም ሙስሊም ምሁራን ናቸው፣ ሙስሊም ሊቃውንት ናቸው። የሚያጠኑትም የእስልምናን ታሪክ ነው። ከእኛ ዲፓርትመንት ስለወጡ ስለምንተዋወቅ ለሰላምታ መጥተው ነው የተጫወት ነው እና የዶክትሬት ዲግሪያቸውን ያጠኑት ቱርክ ነው። ቱርክ ሲሆኑ አንደኛው የቱርክ ቋንቋ አሁን ያለውን የቱርክ ቋንቋ አጥንቷል። ሌላኛው ደግሞ አሁን ያለውን የቱርክ ቋንቋና የጥንቱን የቱርክ ቋንቋ ኦስማንሊ የሚባለውን አጥንቷል እና በዛ ሰነዶች ሲመረምሩ ሁለቱም በጣም ያኮራቸውና ያስደሰታቸው ነገር ስለ ዴሬል ሱልጣን ብዙ ሰነድ ማየታቸው ነው። ዴሬል ሱልጣን የእኛ የክርስቲያኖች ቅርስ ነው። እነዚህ ሰዎች ሙስሊሞች ናቸው፣ ግን በጣም ነው የኮሩት። ምክንያቱም የእኛ የኢትዮጵያን የጋራ ቅርሳችን ነው ቢሆንልን ቢሳካልን አስተምረን የሁሉ ጥቁር ሕዝብ የጋራ ቅርስ ነው። ዓለም ሁሉ አይኑን ያሳረፈባት ኢየሩሳሌም ውስጥ ቅርስ ያለው ጥቁር ሕዝብ እኛ ነን። ይሄ ማለት የሁሉም ጥቁር ሕዝብ ቅርስ ነው ማለት ነው። ይሄ ትንሽ ነገር ናት፣ ይሁን ትንሽ ትሁን፣ ግን እዛ የነበረች ረጅም ታሪክ ያላት ቅርስ ናት እና እነዚህ የኛ የኔ የስራ ባልደረቦች ያደረጉት ነገር በጣም ያኮራኝ ያስደስተኝ ነው። ልክ ነው፣ ሁላችንም እከሌ ከከሌ ሳይባል ሃይማኖት ብሔር ሳይጠይቅ ልንኮራበት የሚገባ የዴሬል ሱልጣን ቅርስ አለ። ሌሎቻችንም የአፍሪካ ተወላጆች በጥቁርነታችን ልንኮራበት የሚገባ ቅርስ ነው። በዛ በተቀደሰ ቦታ ሌላ ስለሌለ የጥቁሮች ይሄ ለሁላችንም
ቅርስ ነው ኬንያ ቢሆን ናይጄሪያ ቢሆን ማለት ነው። እንግዲህ እውነታው ይሄ ነው። ብዙ አሳጥሬ ነው ማቀርበው። ይሄ ቢሆንም በዘመናት ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያደረገችው ጉዞ ፈጽሞ አልጋ በአልጋ አልነበረም። እጅግ ብዙ መከራዎችና ፈተናዎች እያለፈች ተቆጥረው የማያልቁ መስዋዕትነቶች እየከፈለች ነው እዚህ የደረሰችው። ይሄም መታወቅ አለበት። ጨቋኝ ናት፣ በዳይ ናት የሚል ከፍተኛ ትርክት የሚስፋፋበት ዘመን ላይ ስለሆነን ተበዳይ ተጨቋኝ እንደነበረችም ማሳየት ግዴታ ነው። ይሄም በሰነድ የሚታይ ነው። የዩዲት ጉዲት ውድመት ሁላችሁም እዚህ ያላችሁት አባቶች፣ ሊቃውንተ ቤተ ክርስቲያን ሁሉ ስለምታውቁት እሱ ውስጥ ብዙ ጊዜ አላጠፋም። የ16ኛው ክፍለ ዘመን ውድመት ብዙ ጊዜ የምናተኩረው በግራኝ ላይ ነው። ለሱም ሰነድ አለን። ሰነዱንም የኢማም አህመድ ራሱ ታሪክ ጸሐፊ ሻሃበዲን በአረብኛ የጻፈልን ነው ዋናው ሰነድ። ግን ያ ዘመን የዛ የኢማም አህመድ ጋራ የተያዙ ጦርነቶች ብቻ አይደለም፣ ለመቶ ዓመቶች አካባቢ የቆየ የመከራ ዘመን ነበረ። የህዝብ ፍልሰት ያመጣው ተመልሶ ለመቋቋም ሲቻል እንደገና አደጋ ያመጣ ዘመን ነበር እና ከመቶ ዓመት በላይ የሆነና ወደ መጨረሻው ካቶሊካውያን መጥተው በሱ ምክንያት ደግሞ እጅግ ደም አፋሳሽ የእርስ በርስ ጦርነትና ውድመት የደረሰበት ነው ያ ዘመን። 16ኛው ክፍለ ዘመን ብለን ወደ 17ኛው የምንገባበት ዘመን ነው። አንድ ምሳሌ የደብረ ሊባኖስን ገዳም እንኳ ብትወስዱ ግራኝ በአውሮፓውያን አቆጣጠር 1533 አጠፋው የግራኝ ሰራዊት። በኋላ ገላውዲዮስ ሲመጣ ከ20 ዓመት አካባቢ በኋላ እንደገና ሰራው። ከዛ በኋላ ገላውዲዮስ ሞተ፣ ማዕከላዊ መንግስት ተዳከመ፣ እንደገና በህዝብ ፍልሰት ምክንያት ወደመ። ለመቶ ዓመት ያው እንደምታውቁት ቆይቶ እንደገና ነው የተሰራው። ያ ተሰርቶ እንደገና ጠፍቶ አሁን ያለው ቤተክርስቲያን 5ኛው ይሁን 6ኛው ነው በደንብ አላስታውሰውም ቁጥሩ። ስለዚህ ይሄ ዘመን ከፍተኛ የመከራ የመስዋዕትነት ዘመን ነው። የግራኝ ብቻ አይደለም፣ ስፋት አለው የውድመቱ እና ስፋቱ ያ በሀገርም የጎዳው እስከ አሁን ኤርትራ የሚባለው ክፍል ድረስ የሄደ ሁሉንም የኢትዮጵያ ግዛት የጎዳ እና ብዙ አብያተ ክርስቲያናት ሙሉ በሙሉ የጠፉበት ያለምንም እንትን በአርሲ በባሌ በሌሎች የደቡብ ክፍሎች የጣሊያን ወረራና ኢትዮጵያን መያዝ ያስከተለው ውድመት ይህንንም ታውቁታላችሁ። ግን ሁለት ነጥብ ብቻ ማንሳት እፈልጋለሁ። አንደኛ በሃይማኖት ማጣላት፣ ጣሊያኖች የተጠቀሙበት በሃይማኖት ማጣላት እና በኦርቶዶክስ ክርስቲያን ላይ ማስነሳት፣ ይሄ በስፋት የነበረ ብዙ ቦታ ውድመት ያደረሰ ነው። ለምሳሌ ሰሜን ሸዋ አርበኞች እንቅስቃሴ በከፍተኛ ደረጃ ስለነበር የአርበኞች እንቅስቃሴ ለማዳከም ሲሉ የእስልምና ተከታዮችን ከቆላዎቹ አደራጅተው ደጋዎቹን በጣም እንዳጠፉ ይታወቃል። ብዙ ሕዝብም እንደተጎዳ አብያተ ክርስቲያናት ቅድም የተባለ ሁሉ የአብያተ ክርስቲያናት ውድመት፣ ስደት፣ ሞት፣ እልቂት ሁሉ ድፍን ሰሜን ሸዋ ላይ እንደሆነ እናውቃለን እና ሁላችንም ታላቁን አርቲስት አፈወርቅ ተክሌ እናውቃለን። አፈወርቅ ተክሌ የዛ ጊዜ ሰለባ ነበረ በህፃንነቱ እና እኛ እያደግን በነበርን ጊዜ ብዙ ሰለባዎች አዲስ አበባ ውስጥ በየመስሪያ ቤቱ ወይም በየሰፈሩ እናይ ነበር እና ይሄ አይነት ሌላ ሃይማኖት አስነስቶ እንዳለ የክርስቲያኑን አካባቢ መጥረግ ማቃጠል በሰሜን ሸዋ ብቻ ሳይሆን በተለያዩ የኢትዮጵያ ክፍሎች ተደርጎ ነበረ። ጣሊያኖች አደራጅተው አሰናድተው እየላኩ ይሄ ከኋላ የመጡት ያዘ ኃይለ ስላሴ መንግስት፣ የደርግ መንግስት ህዝብ መሀል ሃይማኖት መሀል ጸብ ያመጣል በሚል እንዲነገር ትርክት ውስጥ እንዲገባ ስላልፈለጉ አይታወቅም እንጂ ታሪኩ እንደሱ ነበር። ከውድመቱ ጋራ፣ ከቦምቡ ጋራ፣ ከሌሎችም ጉዳቶች ጋራ፣ ከርሸናው ጋራ ሁሉ ሌላ ረጅም ጣጣ ይዞብን የመጣው የርዕዮተ ዓለም ጥቃቱ ነው። በጣሊያኖች በጣም የተደራጀ የርዕዮተ ዓለም ጥቃት። እቺ ቤተ ክርስቲያን
መናፍቅ ቤተክርስቲያን ናት፣ ኋላ ያቀረች ቤተክርስቲያን ናት የሚል ገና ካቶሊኮች ኢትዮጵያ ውስጥ ሲመጡ የጀመሩት ወይም ፕሮቴስታንቶችም ሲመጡ የጀመሩት። እንደምታውቁት የቄልቄዶን ጉባኤ ጊዜ ሁለት ስትከፈል ቤተክርስቲያን የሰሜኖቹ የሮማው ወገን የምስራቁን ወገን መናፍቅ ይል ነበር፣ የምስራቁም እነኛን መናፍቅ ይሉ ነበር። አሁን ሲመጡ መናፍቅ፣ ወደኋላ የቀረች፣ በእንግሊዝኛ አነጋገር ፕሪሚቲቭ የሚል ስም እየሰጡ ከፍተኛ የፕሮፓጋንዳ ዘመቻ የተደረገበት ነው። ያ ፕሮፓጋንዳ ስር ሰዶ ያው ልዩ ልዩ መልክ እየያዘ እንደገና ይመጣል። መጨረሻ የአብዮቱ ጥፋቶችና መዘዙ ነው። የአብዮቱ ጥፋቶችን በጣም ብዙ ናቸው፣ አልተሰነዱም። ቅድም ብፁዕ አባታችን እንዳሉት መሰነድ ይገባቸዋል፣ በደንብ መጠናት አለባቸው። አልተጠኑም፣ አልተሰነዱም፣ በጣም ብዙ ናቸው። ሁላችንም የኖርንበት ያለፍንበት ነው። በሱ ጊዜ አላባክንም። አሁን ይሄ ሁሉ ጥፋት እያደገ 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 ሄደ እንጂ ደሙ አልጠፋልንም። የተለያዩ መልኮች እየያዘ ያው መጣብን። ቅድም በብፁዓን አባቶች ተነግሯል፣ በቅዱስ አባታችንም ተነግሯል፣ በቀሲስ ሰለሞንም ተነግሯል። ስለዚህ አሁን የባሰ አደጋ፣ እልቂት፣ ስደት፣ ቃጠሎ ሁሉ የመጣበት እንግዲህ የአሁኑ ከተለያዩ የፖለቲካ እንቅስቃሴዎችና የፖለቲካ ድርጅቶች አቅጣጫም ይመጣል። ከተማሪዎች እንቅስቃሴ ጀምሮ ከተለያዩ የሃይማኖት ተቋሞች ይመጣል፣ ከዘመናዊነትም ይመጣል። ዘመናዊነትን ቀልብ ሰጥተነው አተኩረን አይተን አልመረመርነውም፣ ምን ያህል በቤተ ክርስቲያን ላይ ጉዳት እንደመጣ። ዘመናዊነቱ ሲመጣ፣ ስልጣኔ የሚባለው ነገር ሲመጣ፣ ቤተ ክርስቲያኒቱን ኋላ ቀር የማለት ነገር በጣም እየጎላ መጥቷል። ይሄም የራሱ ጉዳት በራሳቸው በምእመናን ላይ፣ በካህናት ላይ፣ በቤተ ክርስቲያኒቱ ላይ ተጽዕኖ፣ የራሱ ጉዳት የራሱ ተጽዕኖ አሳርፏል። ይሄንን በዝርዝር መናገር ጊዜ ይፈጃል እንጂ የዘመናዊነትም ራሱን የቻለ ጉዳት አለው። ዘመናዊነት ጥሩ ነው፣ ስልጣኔ ጥሩ ነው። ግን በዚህ ውስጥ ማዕቀፍ ውስጥ ስናየው ጉዳት ያመጣባት መሆኑ ያንንም ተገንዝቦ ያንን ለማረም ወደታች ኋላ ላይ እመጣለሁ ዝግጅት ማድረግ ያስፈልጋል። ስለዚህ ከፖለቲካ እንቅስቃሴዎች፣ የሃይማኖት ተቋሞች፣ የፖለቲካ ድርጅቶች፣ ጽንፈኞ እንደዚህ የሚመጡት ጋራ ሁሉ ሆኖ የዘመናዊነትም ነገር በቤተ ክርስቲያኒቱ ላይ ትልቅ አሉታዊ ተጽዕኖ አሳርፏል። በአሁኑ ጊዜ አንዳንድ ጊዜ ጥቃቱ የዘመቻ መልክ የተደራጀ እና የታሰበበት ቀድሞ የታሰበበት የዘመቻ መልክ ሁሉ ይይዛል። እንግዲህ ጣሊያኖች አንዱን ወገን አስነስተው ቤተክርስቲያኒቱን እንዲያጠፉ፣ ህዝቡን እንዲያጠፉ ሲያደርጉ በጣም የተደራጀ የተዘጋጀ አካሄድ ነበር። ሰው ማይለይ፣ ሁሉንም የሚፈጅ። አሁን እንደገና ደግሞ በዚህ አይነት የተደራጀ መሆኑ ነው አደጋው። እንዱ ጊዜያዊ መገንፈል አይደለም፣ በትንሽ ነገር ቁጣ ምናምን መጥቶ ሳይ የተደራጀም ገጽታ አለው እና አባቶች፣ ብፁዓን አባቶች ብለውታል ቅድም። ይሄም ግምት ውስጥ ሊገባ ይገባል። ስለዚህ በአሁኑ ወቅት ሆጆም ጊዜ የበለጠ ተግዳሮት፣ ፈተናና ወጀብ ውስጥ ናት ቤተክርስቲያናችን። ከነዚህ ፈተናዎች ውስጥ አንዱና ዋነኛው በተቀናጀና በተደራጀ መልክ ታሪኳን፣ ትውፊቷን፣ ስርዓተ አምልኮዋንና ቅርሷን ለማጠልሸት፣ ለማንኳሰስ እና ቢቻል ጨርሶ ለማጥፋት የሚደረገው ያላሰለሰ ጥረት ነው። ይህንን በብዙ ብዙ መልክ ሁላችንም ታዝበናል፣ የምናየው ነው፣ ያየነው ነው። ይሄ ነገር የሚቆም አይደለም፣ መገንዘብ አለብን። ስራዬ ብሎ የተጀመረ ነገር ስለሆነ፣ አላማ ያለው ነገር ስለሆነ ችላ ተብሎ የሚታለፍ ወይም የሚናቅ አይደለም። ይህንን አደጋ እንዴት ነው መቋቋም ያለብን ነው። ሁላችንም አደጋውን እናውቀዋለን። ቅድምም ቅዱስ አባታችንም ብፁዓን አበው እንዲሁም በነቀሲስ ሰለሞን በኩል እንዲህ በተለያየ ተነግሯል እና እንዴት ነው መቋቋም ያለብን? ምን አይነት ነገር ነው ማድረግ ያለብን? ጊዜ አለን ወይ ነው? ጊዜ ይኖራል? ችላ የምንለው ነገር ነው ወይ ነው? ቤተክርስቲያን በሁለት መንገድ ብዬ ነው እኔ
የከፋፈልኩት ይሄ ለውይይት እንዲያመች ነው እንጂ ይሄ ነው ይሄ ብቻ ነው ማለት ያለው። ጊዜያዊ መፍትሄ ያስፈልጋል። ይሄም እሳቱን የመከላከል እሳቱን የማጥፋት መፍትሄ ልንለው እንችላለን። የዘለቄታ መፍትሄ ያስፈልገናል። እሱ ላይ ማሰብ መጨነቅ ማሰላሰል ያስፈልገናል። ጊዜያዊ መፍትሄን በሚመለከት አሁንም ትግል እየተደረገ ነው። ስለዚህ ያንን ትግል አጠናክሮ መቀጠል ነው። በልዩ ልዩ የቤተክርስቲያኒቱ ተቋማት፣ የወጣቶች ማህበራት፣ በምእመናን፣ በዓለም አቀፍ ድርጅቶች ቅድም ተጠቅሷል፣ በብፁዕ አባታችን ብዙ ነገር እየተባለ እየተደከመ ስለሆነ በፖለቲካ ፓርቲዎች፣ በተንታኞች፣ በሁሉም እየተባለ ስለሆነ ይሄ ነገር መቀጠል አለበት። እዚህ ይሄ ጥሩ እንቅስቃሴ ነው፣ መቀጠል አለበት ነው። ዋናው ግን ወደ ዘለቄታ መፍትሄ ለመሄድ ነው። ዘለቄታ መፍትሄን የሚመለከት ቀድመው የታሰቡ የተወሰዱ እርምጃዎች አሉ። እሱም መነሻ ማድረግ አለብን። እንደ አንዳንድ ምሳሌ ሰጣችኋለሁ እንጂ የተሟላ ያለቀለት ዝርዝር አላመጣሁም። ምክንያቱም ዋናው ዓላማ የቀደመ ጥረትም ነበር። ከዛ ተነስተን እንዲህ ነው። አሁን አጼ ኃይለ ሥላሴ ወደ ስልጣን መጥተው ጣሊያን ከመጣ በኋላ ብዙ ጉዳት የዘመናዊነትንም አደጋ በቤተ ክርስቲያን ላይ ካዩ በኋላ አንዳንድ ወሳኝ የሆኑ እርምጃዎች መውሰድ ጀምረው ነበር። ለምሳሌ ትምህርትን በሚመለከት ዘመናዊ ትምህርት ያስፈልጋል፣ ወሳኝ ነው። ዘመናዊነት ሲመጣ ዘመናዊ ትምህርት ለካህናት ወሳኝ ነው። የጥንቱን ትምህርት የአባቶቻችንን ሲወርድ ሲዋረድ በዘመናት ውስጥ የመጣውን እንዳለ ይዘን እሱን በዘመናዊ ትምህርት ማበልጸግ አለብን የሚለውን ተረድተው ጣሊያን እንደወጣ እንደመጡ በመንግስት አቅሙ ደካማ ስለነበረ ቤተ መንግስት ውስጥ አንድ ትንሽ ትምህርት ቤት ከፈቱ ለትላልቅ ካህናት። እና አንዱ ተማሪ አባ መልክቱ ነበሩ፣ በኋላ አቡነ ቴዎፍሎስ የሆኑት። እንደው ምሳሌ እንሰጣቸው ብዬ ነው። እና ለጥቂት ጊዜ በዛ ተማሩና ከዛ በኋላ የትምህርቱ ጉዳይ ወሳኝ ነው፣ ማስፋፋት አለብን ተብሎ ወደ ሥላሴ ካቴድራል ቤት ሄዶ እዛ እንዳውም ስሙም የሥላሴ ትምህርት ቤት ተብሎ እዛ እንደገና የተስፋፋ ትምህርት መስጠት ጀመረ። አንዳንዶቹ ተማሪዎች አሁን ትላልቅ ሊቃውንት ሆነዋል። እንደነ ፕሮፌሰር ጌታቸው ኃይሌ፣ ፕሮፌሰር ታደሰ ታምራት፣ እነ ፕሮፌሰር ስርግው ሀብለ ሥላሴ ብዙ ደክመዋል፣ ሰርተዋል የኢትዮጵያ ቤተክርስቲያንን ቅርስ እንትን ለማለት እና ሌሎችም አሉ ትላልቅ ሰዎች ከሥላሴ ቤተክርስቲያን። ከዛ አድጎ የሥላሴ ቴዎሎጂካል ኮሌጅ ይሁን ተብሎ ተከፈተና ቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ውስጥ ይግባ፣ ክብሩ፣ ተሰሚነቱ፣ ተአማኒነቱ ትልቅ እንዲሆን ተብሎ ገባ። እዛ የመጀመሪያ ዲግሪ እየሰጠ ማሰልጠን ጀመረ። ይሄ አንድ የጎኑ ነው። ወደ ውጭ ሀገር ትምህርት መላክ ተጀመረ። ከጣሊያን በኋላ ወደ ግሪክ፣ ወደ ሌሎች የምስራቅ አውሮፓ ሀገሮች ተላከ። ከነዚህ ተማሪዎች ለምሳሌ አንዱ ኋላ ማነሳቸው አባ ሀብተ ማርያም የሚባሉ ወጣት መነኩሴ ተላኩ።